አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁልኝ? ሰላማችሁ ብዛ በያላችሁበት። ሀገራችን ኢትዮጵያን ሰላም አላህ ያድርግልን። እንዴት ናችሁ? ሁሉ ሰላም? እኔ ጋ አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁ? ዛሬ እስኪ የሆነ ነገር የሚያሳዝን ነገር አየሁና ስለሱ አንዳንድ ነገሮችን ለማለት መጥቻለሁ። እንሻላ ከኔ ጋር ቆዩ። ኢትዮጵያ ላይ የተፈጸመ ወንጀል ነው፣ ዘግናኝ ወንጀል ነው፣ በጣም የሚያሳዝን ነገር ነው። እና አሁን ወንጀል ብዙ ጊዜ በየትኛውም ሀገር ወንጀል አለ፣ በየትኛውም ሀገር ማለት ነው። ሰው ይገደላል፣ ይሰረቃል፣ ይደፈራል፣ ብዙ ነገር፣ ብዙ ወንጀል ኢትዮጵያ ብቻ ሳይሆን ኢትዮጵያ የበለጠ ቢሆንም በየትኛውም ሀገር ወንጀል አለ። ግን ኢትዮጵያውያኖች እኛ ለየት የሚያደርገን ምንድን ነው? የፍርድ አሰጣጡ በጭራሽ ከሌሎች ሀገሮች ጋር የማይመዛዘን በተለይ ለሰው ልጅ ነፍስ ምንም እንደማይቆጠር ነው የሚያሳየው ማለት ነው። ፍርዱ ምንድን ነው? ብዙ ጊዜ አይታችሁ ከሆነ እንግዲህ ፖሊስና ህብረተሰብ የተከታተሉ ከሆነ ብዙ ወንጀል ፈጽሞ 18 ዓመት ወይ 20 ዓመት ምናምን ይፈረድበታል። ብዙ ወንጀል ፈጽሞ ማለት ነው። አስታውሳለሁ አማችሁኝ በማለት አይታችሁት ሊሆን ይችላል እህቶቼ፣ አምታችሁኛል በማለት የኢድ ፈጥር የተሰበሰቡ ሰዎችን መምህራኖች ናቸው። በመምህር ጓደኞቹን ጠርቶ የኢድ ቀን ግብዣ በሚያደርግበት ሰዓት ስለኔ እዛው እርሰ መምህሩ ስለኔ ነው የምታወሩ አምታችሁኛል በማለት ሶስት ሰው ገደለ። በዚህ ምክንያት ማለት ሶስት ሰው ገደለ፣ አንድ ሰው አቆሰለ። ያን ሰው ስንት አመት ተፈረደበት? 20 አመት ማለት ነው። እስኪ ለእናንተ ለሌላችሁ ልተው፣ ይሄ ሰው እውን በቂው ነው 20 አመት? አማችሁኝ በማለት የተኛች ህፃንና ሶስተኛ ሁለት መምህር ጓደኞቹን ገደለ። የመምህሩን ሚስት በሰባት ጥይት አላት ሙት ያላት ነፍስ በሰባት ጥይት ጨፍጭፏት ቆስላ በጣም ትልቅ አደጋ ደርሶባት ዳነች። ህፃኗ ደግሞ ልጃቸው ህፃኗ ደግሞ ከተኛችበት ገደላት። ያን ሰው ተይዞ ስንት አመት ተፈረደበት? 20 አመት። አስቡት እንግዲህ። እሁን ኢትዮጵያ ግን ፍርዱ ትክክል ቢሆን ኖሮ አንድ ሰው ለሌሎች አስተማሪ የሚሆን ቅጣት ቢቀጣ ኑሮ ሌሎች ይገደላሉ ብላችሁ ታስባላችሁ? እኔ በጣም ነው የማዝነው በእውነት። እና ትላንትና ደግሞ ምናየው መሰላችሁ? እስኪ በትንሹ ላሰማችሁ። አክስቱን ነው የገደለ። አንድ ሰው አክስቱን ነው የገደለው። የገደላት ደግሞ ለገንዘብ ብሎ ነው። እስኪ ትንሽ አዳምጡት። መጥፋት እንዳሳሰበው በመጥቀስ ፖሊስ ትኩረት ሰጥቶ ጉዳዩን እንዲያጣራ ይጠይቅ ነበር። እያጣራን እያለ በድጋሚ ግለሰቡ በሌላ ቀን በመምጣት ትሟች የሆኑት በአሜሪካ አለመሄዳቸውን ከአየር መንገድ ደብዳቤ ጻፉልን ብለው እናረጋግጥ በሚል ደብዳቤ ጽፈን ለእሳቸው ወረቀቱን የሰጠናቸው ሲሆን ለፖሊስ ከማመልከታቸው በፊት ወይዘሪት መብራት መጥፋቷን በመስማት ወደ ቤቷ ያመሩት እነዚህ ቤተሰቦቿ በወቅቱ ቤት ውስጥ የተለያዩ አጠራጣሪ ነገሮችን ተመልክተው ነበር። መቃብር ውስጥ ነው ያገኘው ይፈነቀልኩ አሁን እቺ እንደዚህ እንደዚህ ባረገው ድንድንድን ይልላል። እግሬ እንደዚህ እንደዚህ ባረገው እህቴ በረግጫት እንደዚህ እንደዚህ ባረገው ድንድንድን አለ። እስቲ አልኩት ለሱ ና አልኩት። ይሄ ዛሬ አዲስ ነው ያደረጋችሁት? የቀደም የቀደም ነው አለ። አይ ሸተ ነው እና እህቴ እዚህ ነው ያለሽ አልኩት። እዚህ ነው ያለሽ እህቴ አትረውቀ አትነቀውራ አልኩት። እንዴት ያለሽ ያክስቴ አለ። አይ ይህ አይጥብና ምን የቀመጠበት ፎቅሎች ምን ሆኖት አለኝ። ይሁን በቃ አይ ተጠርጣሪው ንግግሩን ይቀጥላል። አንድ ቀን ታላቅ ወንድሙ ወደ እንግዳ ማረፊያው ቤት የመጣ ዕለት በሲሚንቶ የተለሰነውን ቦታ በማየት ተጠራጥሮት እንደነበረ ያስታውሳል። እነሱ መጡ የሚመጣ 10 ጊዜ ወደዛች ይሄዳል። እዛ ሄዶ ይቆማል። እዛ የተቀበረበት ነው ያዳምጣል። በሚያቅም መግት ማድረግ ያውቃል። በሚያቃ ካልከኝ መጥቶ እዛን ዜ ከዚህ ገና እንደዚህ እያዳመጠ እንደዚህ አድርጎ አግኝቼዋለሁ። ምን እያደረክ ነው ስለው አጃክስበት ወደዚህ ወድቅ አጃክስ ልፈልግ ምናምን ምክንያት ሰጠኝ። ስማ ምንም አልተናገርኩም።
አክስቱን ገሎ ከከበረ ከጥቂት ቀናት በኋላ ጉዳዩ እየተረሳሳ መሆኑ ስለተሰማው ሰራተኛ በመቅጠር ቤቱን እያከራየ መኖር ጀምሮ ነበር። ታዲያ በወቅቱ ሰራተኛዋ ግለሰቧ የተከበረችበትን አካባቢን ስታጸዳ ከልክሏት እንደነበረ ታስታውሳለች። እንደመጣሁኝ እንደውም ቆሽሽሽ ብሏል። በቃ እኔ ቆሻሽነት አልወድ በቃ ካላይ ነገር ማለት ነው። እንደመጣሁኝ እናጸዳ ስል አይተዩት ዋለኝ። እሱ ተኛ እንደመጣሁ ማለት ነው። ከዛ እሱ ሴተኛ ገ ያንን ክላስ አጸዳውትኝ አጸዳውት እና አይ እንደዚህ እኮ አይጸዳም ውሃ እኮ ነው የሚርከፈከፉበት ምናምን አለ ነው። እኔ አጸዳውት የቆሻሻ ስላለው አጸዳውትኝ አልኩት ነው። ሌላም ጊዜ እንደዛ ይሄ ሲሚንቶ ማለት ነው ፍርክስ ፍርክስ ይላል። ከዛን ዝም ብዬ እግዚአብሔር ይሄ ግን ማለት ነው ዝም ብዬ ጠርገዋለ ያንዛታ አታጠርጊው አታጠርጊው ልዋ ዝም ብለሽ አርከፍክፊበት የሚል ይጠቃል። እኔ ዝም ብዬ ነው የማርከፈከፍበት። የመኝታ ቦታዋ እዚያው መቃብሩ አጠገብ የነበረው ሰራተኛዋ በወቅቱ ሌላ ባዕድ ስሜት ይሰማት እንደነበረ ገልጻለች። በህልሜ ምናምን ማለት ነው ሴትዮቷን አላየኋትም። ከሻወር ቤት ይመስለኛል ምትመጣ ምትወጣ ነው የሚመስለኝ። እሷን ሴትዮቷን እንትና አይደለም ግን ወንድሞቼ ሲጣሉ ሲገዳደሉ ምናምን በቃ እንዲሁም እኔ ወንድሜን አንድ ቀን ተውዬ ልጠይቀው እንደ ሰላም አይደለም ምናምን ብዬ ስለው ፈረኛ ጋር ምንም የለም ነው የሚለው። በተፈጠረው ነገር ቢያዝኑም ፖሊስ ከሟች ቤተሰብ ጋር በመሆን እውነታውን ለማወቅ ባደረገው ከፍተኛ ጥረት ሊመሰገን ይገባዋል ሲሉ የሟች እህት ተናግረዋል። ደወተሽ ቁጥር ነው የማየው አልቺ ሁዲ ሆቴል ጀርባ ነው አላለቅስም ብዬ አላለቅም ሬሷ ትገኝልኝ እንጂ አላለቅስም ብዬ ግን አልችልም አለኝ። ምን አደርጋለሁ ሰው እግዚአብሔር ወልደው እንደሰጡኝ ነው እህቴ አሳክመው እንደሰጡኝ ነው ማየው ክብረት ይስጣቸው ክብረት ስታችሁ ያለው እኔ መሰል ወንጀሎች በየትኛውም ጊዜና ቦታ በአጋጣሚ ሊፈጸሙ ይችላሉ። በተለይ ለዚህ ወንጀል መፈጸም የተለያዩ ሀሳቦች እንደ ክፍተት ይጠቀሳሉ። ምንድነው ንብረት አላት፣ ፔንሲዮኖች አሉ፣ ሆቴል አለ። ያላትን የገንዘብ ሁኔታ በማየት እዚህ ምንም አይነት ሰው ዘመድም ምንም ስለሌላት ነዋሪነቷም ከዚህ በፊት ሟች አሜሪካ ሀገር ነበር። ስለዚህ አሜሪካ ሀገር ስለነበረ አሁን የእሷን ህይወት ካጠፋሁት ይሄ እዚህ ያለውን ንብረት ለራሴ ይሆናል በሚል እሳቤ ህይወቷን ያጠፋት መሆኑን ለመገንዘብ ችለናል። የሰው ልጅን ገንዘብ አታለዋል። አሁን ገንዘብ ነው ያታለለው። ይሄ ልጅ ከክፍለ ሀገር እንደመጣ ጉልበት ሰራተኝነት ነበር ሲሰራ የነበረው እና መጨረሻ ወደ እሷ ነው የተጠጋሙት። ተጠግቶ ሲኖር መሪውን አታውቀውም። እንግዲህ እንደሰማችሁት ነው እዚህ ጋር ላቋርጠው እና እንደሰማችሁት ነው ወንጀሉ። ይሄ የዚህ ወንጀል መደጋገም እንደኔ ከዚህ በፊት የሰሩት ወንጀል ቅጣታቸው ቀላል ስለሆነ ነው ወንጀል የተደጋገመው ብዬ ነው እንደራሴ ማምነው ማለት ነው። አሁን እንግዲህ አስቡት፣ እሷ በሱዳን አርጋ ነው አሜሪካ የገባችው። እንደ ማንኛውም ሰው በቪዛ ወይም በሆነ ነገር አግብታ አይደለም የሄደችው፣ በሱዳን ነው። በሱዳን አሜሪካ ለመግባት ምን ያህል መስዋዕትነት እንደከፈለች ፈጣሪ ነው የሚያውቀው። አሜሪካ ገብታ ሰርታ እንደ ሌሎቹ አሜሪካ ልኑር አላለችም። አገሬ ላይ ገብቼ ሰርቼ ነው የምኖረው ብላ ወደ አገሯ ተመለሰች ማለት ነው። ወደ አገሯ ተመልሳ የእህቷ ልጅ ከእሷ ጋር እንዲኖር አስጠጋችው። በኋላ ግን ለገንዘብ ሲል እሷን ገድሎ እዛው ቤቷ ውስጥ ነው የቀበራት። ቤቷ ውስጥ ቀብሮ በስሚንቶ ለሰናት። ከዛ በኋላ እሱ መኖር ጀመረ ማለት ነው። አስቡት እስኪ ይሄ ሰው እሷ ያየችውን መከራ፣ ስንት ለፍታ ያመጣችውን ገንዘብ እሱ ቁጭ ብሎ በኋላ እሷን ገሎ ለመብላት ማሰብ ምን አይነት ህሊና ቢኖረው ነው? ግን ሰው በጣም ነው የሚከብደው። ሴትዮዋን ገሎ ቀብሮ ከዛው ቤት ውስጥ ይኖር። እኔ እንጃ። ሰው በጣም ነው ህሊናችን፣ የሰው ህሊና ይለያያል። አስተሳሰቡ የአእምሮ የህሊናው ጥንካሬ ራሱ የጭካኔው በጣም ይለያል ብዬ ነው እኔ የማስበው። ፍርዱ ግን እንግዲህ ፍርዱ ገና ነው ይመስለኛል። ገና ነው ቢሰጠው ግን ስንት ነው የሚሰጠው? ወይ 20 ወይ 18 ዓመት ምናምን ነው የሚሰጠው። እኔ ግን ይሄን ሰው ማለት ነው እናንተ ትፈርዱበታላችሁ፣ እኔ ግን ስቅላት ነው የምፈርድበት። ለዚህ ማለት ነው ቁጭ ብሎ እሷ ስንት ለፍታ ያመጣችው
ገንዘብ እሷን ገሎ ቤቷ ውስጥ ቀብሮ መቀመጥ በጣም በጣም ትልቅ ወንጀል ነው። ትልቅ ትልቅ ወንጀል ነው። ለዚህ ሞት ይገባዋል ነው። እናንተ ምን ትላላችሁ? በጣም የሚከብድ ነገር ነው። በነገራችን ላይ በዚህ አያበቃም፣ አሁንም ይቀጥላል። ምክንያቱም የአንድ ሰው ወንጀል ቀለል ብሎ ስናየው የኃጢአቱ ድራማ እንደውም ተሰርቷል። ቅጣቱ ማለት ድራማ እንደውም ተሰርቷል። አንድ ሰው አንድ ሴት ደፈረና አይታችሁት ሊሆን ይችላል። አንድ ሴት ደፈረና 6 ወር ተፈረደበት። ከዛ ለጓደኛው ሲነግረው ጓደኛችን እኮ ታሰረ፣ ምን አድርጎ ሴት ደፍሮ ስንት ወር ተፈረደበት? 6 ወር። እንግዲያውስ እኔም ደፍሬ ልምጣ አለ። 6 ወር ከታሰረ ቀላል ናት። አንድ ሴት ደፍሮ 6 ወር መታሰር በጣም ቀላል ነው። ድራማ ሁላ ተሰርቷል። እና የሀገራችን ሕግ መሻሻል የለበትም ትላላችሁ? እስኪ እናንተ አስቡ። እኔ ግን ሀገራችን ሕጉ ቅጣቱ መሻሻል አለበት። ሰው እውነት፣ በተለይ ደግሞ ይሄ ዘግናኝ ነው። በሁሉ ይኸው አሁን መሞቷ ብቻ ሳይሆን መጥፋቷ፣ አንድ ሰው እኮ ሞቶ አስክሬኑን መቃብር ቦታ ማሳረፍ፣ መጸለይ፣ የሞተበትን ጊዜና ሰዓቱን ምክንያቱን ማወቅ ትልቅ ነገር ነው። ዝም ብሎ ግን ጠፋ ሲባል ደግሞ ከሞት ሞት ነው፣ 3/4 ሞት ማለት ነው። ሰምታችኋታል። እህቷ ፖሊሶችን አመስግናለች። በጣም በእውነትም የሚመሰገን ነገር ነው። ፍርዱ ቢያንስም ያደረጉት ጥረት ቤት ቆፍረው መቃብሯን ያገኙት ይሄ የሚመሰገን ነገር ነው። እሷም ያለችው እህቴን ወልደው እንደሰጡኝ ነው፣ አላለቅስም ብዬ ተስዬ ነበር ግን ሆዴ አልችልም ማለት ነው የምትለው እና ያደረጉት ጥረት የሚመሰገን ነው። ከመግደሉ አልፎ ቀብሮ ሲሚንቶ ለስኖ ከዛ ደግሞ ገንዘቧን ለመውረስ ማሰብ በጣም የሚከብድ ነው። እና እስኪ እናንተ ምን ትላላችሁ? የሀገራችን ሕግ መሻሻል የለበትም? እንደኔ ግን መሻሻል አለበት፣ በጣም በጣም መሻሻል አለበት። በተለይ ለገዳዮች እና ለደፋሪዎች መሻሻል አለበት። አሰላሙ አለይኩም።